ሰላም ጤና ያስጥልን ተከታታዮቻችን፣ የዕለቱን የተመረጡ ዜናዎች ወደ እናንተ ልናደርስ መጥተናል። አብራችሁን ስላላችሁ ከልብ እያመሰገንን ሰብስክራይብ እያደረጋችሁ ትኩስ ትኩስ የሆኑ መረጃዎችን እንድታገኙ እንጋብዛለን። ዛሬ ከመረጥንላችሁ ዜናዎች መካከል የታሰሩት የምክር ቤት አባላት የት እንዳሉ፣ በሐሰተኛ የትምህርት ማስረጃ በመምህርነት ተቀጥረው ሲሰሩ የነበሩ በእስራት መቀጣታቸውን፣ ሶማሊያ ቲክቶክ እና ቴሌግራም እንዲሁም ዋን ኤክስ ቤት የተባለውን የስፖርት ውድድር ገጽን እንዲዘጉ ማዘዟን በዝርዝሩም በአስቸኳይ ጊዜ አዋጁ የተያዙ የምክር ቤት አባላት ታስረውበት ከነበረው የፌዴራል ፖሊስ ኮሚሽን የማቆያ ቦታ እንደሌሉ እና ያሉበትን ቦታ ማወቅ እንዳልቻሉ ከጠበቆቻቸው አንዱ ለቢቢሲ አማርኛ አገልግሎት በሰጡት ቃል ተናግረዋል። የሕዝብ ተወካዮች ምክር ቤት አባል እንዲሁም በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት አቶ ክርስቲያን ታደለ እና የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገር ፍርድ ቤት እንደሚቀርቡ ለቤተሰቦቻቸው ቢገለጽም ፍርድ ቤት ሳይቀርቡ ቀርተዋል። በተጨማሪም እስካሁን ድረስ ቤተሰቦቻቸውም ይሁን ጠበቆቻቸው ሁለቱ ታሳሪዎች ያሉበትን ቦታ እንዳላወቁ ጠበቃ ሄኖክ አክሊሉ ተናግረዋል። ጠበቃው ዛሬ ፍርድ ቤት እንደሚያቀርቧቸው ከቤተሰቦቻቸው ሰምተን ፍርድ ቤት ተገኝተን ነበር፣ አልቀረቡም። በኋላ ላይ ስናጣራ ይገኙበት በነበረው የፌዴራል ፖሊስ ኮሚሽን ውስጥ እንደሌሉና ለጊዜው ያላረጋገጥነው ቦታ እንደተወሰዱ ሰምተናል። ቤተሰቦቻቸውም ወደ እስር ቤቱ አስገብተውላቸው የነበሩ ንብረቶችን መውሰድ እንደሚችሉ ተነግሯቸዋል። በሐዘንና በከፍተኛ ስሜት መሰበር ላይም ይገኛሉ ሲሉ ገልጸዋል። አንዳንድ ቤተሰቦቻቸውም ሌላ እርምጃ ሊወሰድባቸው ይችላል በሚል የመረበሽ ስሜት ውስጥም ናቸው። 11 ሰዓት ላይ ሊነጋጋ ሲል ነው የወጡት። ወደ አዋሽ ተወስደዋል ከሚል ያልተረጋገጠ ወሬ በስተቀር የት እንዳሉ አናውቅም። በአስቸኳይ ጊዜ አዋጁ ተጠርጥረው በእስር ላይ ከነበሩ ሌሎች ግለሰቦች መካከል ዛሬ ፍርድ ቤት የቀረቡ ነበሩ። ፍርድ ቤት እንደሚቀርቡ የተነገራቸው በፖሊስ ነው። በአስቸኳይ ጊዜ አዋጁ አሳሪው አካል ተጠርጣሪዎችን ፍርድ ቤት የማቅረብ ግዴታ የለበትም። ሆኖም ፍርድ ቤት ቢያቀርባቸውም ባያቀርባቸውም በእስር ላይ እስካሉ ድረስ በጠበቃ እንዲሁም በቤተሰቦቻቸው የመጎብኘት መብት ግን አላቸው። ፍርድ ቤት የሚያቀርቧቸው ከሆነም በጠበቆች ተወክለው የሕግ ድጋፍ የማግኘት መብት ስላላቸው ያሰራቸው አካል ለጠበቆች የማሳወቅ ግዴታ አለበት። እስካሁን ድረስ ከጠበቆቻቸው እንዳይገናኙ ተከልክለዋል። ያሉበትን ቦታና ሁኔታም ቤተሰቦቻቸውም ሆኑ ጠበቆቻቸው አናውቅም። በሕግ ጥላ ስር ያሉ ሰዎችን ያለምንም እውቅና ወደ ሌላ ቦታ ማዛወር ሕገ ወጥ ነው። በሕግ አግባብ ይዣቸዋለሁ የሚለው መንግስት ያሉበት ሁኔታ የማሳወቅ ግዴታው እየተወጣን አይደለም። የምክር ቤት አባላቱ ያለመከሰስ መብታቸው ሳይነሳ መታሰራቸው ሕጋዊ አይደለም በማለት አካልን ነፃ የማውጣት ክስ መስርተው ጉዳዩን እየተከታተሉ ነው። በቀጣይ እነዚህ ግለሰቦች የት እንዳሉ የማሳወቅ ግዴታ ያለበትን መርማሪ ቦርዱን እንጠይቃለን ሲሉ ገልጸዋል። አንድን ሰው አስገድዶ መሰወርም ሆነ ያለበትን አለማሳወቅ ዓለም አቀፍ ወንጀልም ነው። በአስቸኳይ ጊዜ አዋጅም ቢሆን የተከለከለ ተግባር ነው። ቤተሰቦቻቸውም ምን አይነት ሁኔታ ላይ እንዳሉ የማወቅ መብት አላቸው ሲሉ ጠበቆቻቸው ገልጸዋል። በሌላ ዜና ሐሰተኛ የትምህርት ማስረጃ በማሰራት በመምህርነት ተቀጥረው ሲሰሩ የነበሩ ሶስት ግለሰቦች እያንዳንዳቸው በአምስት ዓመት ጽኑ እስራትና በ2000 የገንዘብ መቀጮ በመቀጣት በመጠቅላላው ሶስቱም ከተቀጠሩበት ጊዜ ጀምሮ የበሉት ደሞዝ በድምሩ 453,755 ብር ለመንግስት እንዲመልሱ ተወስኖባቸዋል። ተከሳሾች አንደኛ ኢዮብ ዲኖ፣ ሁለተኛ ደስታ ዳርቻ እና ሶስተኛ በላቸው በየነ የተባሉ ግለሰቦች አንደኛ ተከሳሽ ከአርባ ምንጭ መምህራን ትምህርት ኮሌጅ በባዮሎጂ ትምህርት በመምህርነት በዲፕሎማ እንደተመረቀ በማስመሰል ሐሰተኛ የትምህርት ማስረጃ በማዘጋጀት ከቀን 10/04/2011 ጀምሮ በጉራጌ ዞን በሙህር አክሊል ወረዳ በእንዝሬ አንደኛ ደረጃ ትምህርት ቤት በተለያየ የደሞዝ መጠን በሂሳብ በመምህርነት ተቀጥሮ ሲያስተምር ቆይቶ በድምሩ 215,739 ብር የተከፈለው ሲሆን ሁለተኛ ተከሳሽ ከዛው ከአርባ ምንጭ ዩኒቨርሲቲ መምህራን ኮሌጅ በእንግሊዝኛ መምህርነት በዲፕሎማ እንደተመረቀ በማስመሰል ሐሰተኛ የትምህርት ማስረጃ በማዘጋጀት
በዚሁ ወረዳ ከላይ በተጠቀሰው ትምህርት ቤት ከቀን 4/7/2012 ዓ.ም ጀምሮ በሂሳብ መምህርነት ተቀጥሮ በድምሩ 119,008 ብር ደሞዝ የተቀበለ ሲሆን ሶስተኛ ተከሳሽም ከአርባ ምንጭ ዩኒቨርሲቲ መምህራን ኮሌጅ በሂሳብ ትምህርት በዲፕሎማ እንደተመረቀ በማስመሰል ሐሰተኛ የትምህርት ማስረጃ በማዘጋጀት ከቀን 4/7/2012 ጀምሮ ከላይ በተጠቀሰው ወረዳ እና ተመሳሳይ ትምህርት ቤት በመምህርነት ተቀጥሮ ሲሰራ በድምሩ ብር 119,008 ብር በደሞዝ ሲከፈለው የቆየ ሲሆን ሶስቱም ተከሳሾች ያለ ብቃታቸውና ያለ ሙያቸው ሲያስተምሩ በቆዩባቸው ጊዜያት በተማሪዎች ላይ በገንዘብ የማይተመን እጅግ ከፍተኛ ጉዳትና በመንግስት ላይ ደግሞ ባልተገባ መልኩ በበሉት ደሞዝ ብር 453,755 የሚገመት ጉዳት አድርሰዋል በሚል የተጣራው የምርመራ መዝገብ የደረሰው የጉራጌ ዞን ፍትህ መምሪያ የጸረ ሙስና አቃቤ ሕግ በተከሳሾቹ ላይ የሙስና ወንጀሎች አዋጅ ቁጥር 881 ህዝባር 2007 አንቀጽ 23 በመተላለፍ በፈጸሙት ሐሰተኛ የትምህርት ማስረጃ ሰነድ በማዘጋጀትና በመገልገል በመንግስት ላይ ከፍተኛ ጉዳት ማድረስ የሙስና ወንጀል ክስ እና ያለአግባብ ሶስቱም የበሉት ደሞዝ ወይም የመንግስት ገንዘብ በድምሩ 453,750 ብር እንዲመልሱ የፍትሐ ብሔር ክስ አጣምሮ አቅርቧል። ክሱ የቀረበለት የጉራጌ ዞን ወልቂጤ አካባቢ ከፍተኛ ፍርድ ቤት አቃቤ ሕግ ባቀረባቸው ማስረጃዎች ከበቂ በላይ ያስረዳ በመሆኑ ሶስቱም በተከሰሱበት ድንጋጌ ስር ጥፋተኛ በማለት እያንዳንዳቸው በአምስት ዓመት ጽኑ እስራትና በ2,000 ብር የገንዘብ መቀጮ ቅጣት እና ያለ አግባብ የበሉት ደሞዝ የሶስቱም በጠቅላላው 455,755,000 ብር ለመንግስት እንዲመልሱ ውሳኔ ተሰጥቷል። በመጨረሻም ሶማሊያ የቲክቶክ እና ቴሌግራም እንዲሁም ዋንክስ ቤት የተባለውን የስፖርት ውድድር ገጽ እንዲዘጉ አዛለች። ቲክቶክ እና ቴሌግራም የአሸባሪዎች መረጃ ማስተላለፊያ ሆኗል ሲል የሶማሊያ መንግስትም ገልጿል። መተግበሪያዎቹ አሸባሪ ድርጅቶች እና ቡድኖች አሰቃቂ የሆኑ ተንቀሳቃሽ ምስሎችን እንዲሁም ፎቶግራፎችን በማሰራጨት ህብረተሰቡን ለማሳሳት ጥቅም ላይ ውለዋል ሲል ገልጿል። የሀገሪቱ መንግስት የኢንተርኔት አገልግሎት አቅራቢዎች እስከ ሐሙስ ነሐሴ 18/2015 ድረስ እንዲዘጉ የሚለውን ትዕዛዝ ተግባራዊ እንዲያደርጉ፣ የማያደርጉ ከሆነ ግን ቅጣት እንደሚጠብቃቸው አስጠንቅቋል። ይህ ውሳኔ የተሰማው የሶማሊያ መንግስት አልሸባብን ለማጥፋት ዘመቻ ከጀመረ በኋላ ነው። በቅርቡ በሞቃዲሹ ኢንተርኔት እና ማህበራዊ ሚዲያን በተመለከተ በተካሄደ ኮንፈረንስ ላይ ማህበራዊ ሚዲያዎች እና ኢንተርኔት በአጠቃላይ በተለይ በወጣቱ ላይ ህይወት እስከ ማሳጣት የሚደርስ ጉዳት እያደረሰ ነው የሚል ሀሳብ በስፋት ተንጸባርቆ ነበር ተብሏል። በኬንያም እንዲሁ በተለይም በወጣቶች ዘንድ ከፍተኛ ተጠቃሚ ያለውን ቲክቶክን ለማገድ የሚያስችል ሀሳብ ለምክር ቤት ከሰሞኑ መቅረቡ ይታወሳል። ቲክቶክ እንዲታገድ የተጠየቀው ኬንያ ቲክቶክን ለመቆጣጠር የሚያስችል ጠንካራ ህግ ስለሌላት ጉዳት የሚያስከትሉ እና ተገቢ ያልሆኑ ይዘቶች በመድረኩ ላይ በስፋት እንዲቀርቡ ምክንያት ሆኗል በሚል ነው። የምክር ቤቱ አፈ ጉባኤ ሞስስ ዊታንጉላ ቲክቶክ በኬንያውያን በወጣቶች ዘንድ ተዘውታሪ በመሆኑ ግጭቶችን በማባባስ ልቅ ወሲብን በማስፋፋት የጥላቻ ንግግሮችን በማስፋፋት የብልግና ቃላትን በማስፋፋት አደገኛ ባህሪያትን በማስፋፋት ለሀገሪቱ ባህላዊና ሃይማኖታዊ እሴቶች ጠንቅ እየሆነ ነው ብለዋል። ቲክቶክ እንዲታገድ ጥያቄ ያቀረቡት ግለሰብ ምክር ቤቱ ቲክቶክን የሚያግደው ከሆነ በወጣቶች ዘንድ እየተስፋፋ ያለውን ሱሰኝነት እና የአእምሮ ጤና ችግርን ለመከላከል ይቻላል ብለዋል። የቲክቶክ መተግበሪያ በህገወጥ መንገድ የኬንያውያንን ግላዊ መረጃ በመሰብሰብ እና በማጋራት ተጠያቂ ነውም ብለዋል። የቀረበውን ሀሳብ አንዳንድ የምክር ቤት አባላት የደገፉት ሲሆን፣ ሌሎች ደግሞ እገዳው ኬንያውያንም ከቴክኖሎጂ የሚያርቅ እና በቲክቶክ ላይ ይዘቶችን በማቅረብ ገቢ የሚያገኙ ወጣቶችን የሚጎዳ ነው በማለት ተቃውመውታል። ከፍተኛ ተደማጭነት ያላቸውን የምክር ቤቱ አባላትን ጨምሮ አንዳንድ እንደራሴዎች ደግሞ ቲክቶክን ሙሉ ለሙሉ ከማገድ ይልቅ በይዘቶቹ ላይ ጥብቅ ቁጥጥር የሚያደርግ ደንብ እንዲወጣም ጠይቀዋል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እያመሰገንን ላይክ፣ ሼር፣ ኮመንት እያደረጋችሁ አስተያየቶቻችሁን አድርሱን። መልካም ጊዜ።